didn't. ያንቅጽ የጠልኛ ትርጓሜ መሰረዙ ለሀገር መንግስት
ስድስተኛ አንቀጽ እንደሚለው ይህ ውል ከተደረገ ከአምስት ዓመት በኋላ ከሁለቱም መንግስታት አንዳቸው ውል ለማጨመር ሆን ለመለወጥ ከፈለጋቸው ከዓመት በፊት አስቀድሞ መናገር ነበረባቸው ይላል። አሁን ከተሰረዘ ጥሩ አይደለም። ምን አስሬ ጦርነት ትላለ ትሰማለ? እኔ ሴት ነኝ፣ ጦርነት ክፉ ጦርነት አለ። ነገር ግን ድንበር ገፍተው ወሰን ተሻግሮና ጦሩን ሰብቆ ለሚመጣ ወራሪ ጠላት አልንበረከትም። እዚህም አንገቱን ለሰይፍ ደረቱን ለጦርና ለጥይት እግሩን ለጠጠር ሰጥቶ ሀገሩን የሚጠብቅ ሰው የሌለ እንዳይመስልን። የፎከርክበትን ጦርነት ብትፈልግ ዛሬ አሊያም ነገ የፈለግክበት ቦታ አድርገህ ቅጠረን፣ አትልፋ፣ እዛው እንመጣለን። በጣም ይዲሩ የኢትዮጵያና የኢጣሊያ ወዳጅነት አበካ። ከእንግዲህ ይሄ ዊል ቀድሞ የሰረዘ ተጠያቂ ይሆናል። እንግዲህ አሳንቶለኒ ህዝቤ በረሃብ አደጋ ላይ ቢሆንም እኔ ይሁን ህዝቤ ለሀገራችን ነጻነት ክንዳችን እናንዳጥ። ስለዚህ ይህን የውጫሌ ውል 17ኛ አንቀጽ እኔ በፍቃድ እኔ በስልጣኔ አይሰራም በማለት ሰርዟል። በጣም ይዲሩ እጅግ በጣም ይዲሩ። ሰላም አያሻሚ ፍቅር አካታማ የኢትዮጵያና የኢጣሊያ ወዳጅነት አበካ። ከእንግዲህ ታላቋ ኢጣሊ ኢትዮጵያን በግድ በጦርነት ታንበረክካለች ማለት ነው። ከእንግዲህ ጦርነት ነው። የኢትዮጵያ ህዝቦች፣ ሀገሬ በነጭ ወራሪ ድንበሯ ተከፍቶ ተደፍራለችና ጉልበት አለ በጉልበት ጉልበት የሌለ በጸሎት ተከተለኝ። ይህ ቃሌ ሰምተ እንዳልሰማ ዝም ያልኩትን እምዬ ማርያም አትለምንኝ አልምርም። ጉዟችንን ወደ ሰሜን ነውና ሁሌም ስንቅንና ትጥቅን ይዘ የሸዋ ህዝብ ወረይሉ ከታ ጠብቀኝ። የሰማ ይስማ፣ ያልሰማ ያሰማ። ያረጉ በጣም ለቀረጻ ምርጥ ነው። ፊት ላይ ወጣ የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ